ሸገሪያንስ ምን አባታችሁ ደሞ እኛ ሀገር ይመረናል አይደል ተረጋ በእናንተ what bro what are you talking about man ዳውን መፈጠር ዳውን እንዲ ነው ብለ ማለት ኃጢያት በተሽ በይኝ በይኝ ለና ላባትሽ ሹክ ሰፈሬ አስኮ ቸባዝራኒ አንቺ ልጅ ቃሽን አስከዳድኝ ሞይ ወረኛ ኛ ሰንፈኛ ቶኛ ሸረኛ ኛ መቀኛ ቶኛ ዘረኛ ኛ ሰበኛ ቶኛ ዘረኛ አፉ በሉኝ በማለት ግን እኔ ብቻ ነኝ ከኮሮና በፊት የነበረው ቲክቶክ ጊዜ የሚናፍቀ ማለት የነሽሮብ የነዮኒ ዜማ ምናን ጊዜ ነበርጠኝስ በደንብ የሚሰሩበት ቢቦይ ቶም ይሆናል እሱ ጊዜ እኔ ብቻ ነኝ ናፈቀ ማለት አሁን በቃ የሚሰራው ስራ ፌክ ማረግ እንትን ማረግ ምናምን ከዛ ይቅርታ ማለት እንትን ማለት ምናምን ማንንም መናገር አልፈልግም ማንንም አጠፋሽም አጠፋም ምናምን ነቋቆር ማልፈልግም በእንነቋቆር ማንድ ኩርኩም ነው ግን አም ሶሪ ብቻ በጣም ይሳረጋል ያን ጊዜ የምር ቪዲዮ መስራት በጣም ወዳለሁ እና ሙዚክ መስራት ግን ሁለቱንም መስራት እስኪ አስጠላይ ድረስ ነው ማየው ነገር አይ ዶንት ኖ ስለናንተ ግን ፐርሰናሊ ራይሚስ ዶስቲ ተመለሱ በእናንተ በእናታችሁ ተመለሱ ማር አዙዋሪ ሰፈር ስታገኝ ማር አለ ማር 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 አለ ማር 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 እንቺ ባለማር ባለማር አቤት ማሩ አሪፍ ነው እስቲ አረ ግሩም ማር ነው አረ የጎጃም ነው አረ የሁሉም ብሔር ብሔረሰቦች ነው የሁሉም አው አንተ አሪፍ ማር ነው እስቲ ልቅመሶ ልቅመሶ እህ ወደድከው ቆንጆ ማር ነው እስቲ በዚህ ዳቦ ልቅመሶ ዳቦ ዳቦ ላርግበት ትንሽ በደንብ አርገው እንዴ እህ ምንድነው አንተ? ምን ነው? ማር ብለ ሙዝ ነው እንደምሸጠው? ምን አገባ ከበላ በኋላ ነው እንዴ? አረ ሂድ ወደዛ በእናትህ አንተ። ምን ታጨረው? ማሩን ሙዝ ማን ነው የሚያቆን? እኔ አንተ ነው የምናውቀው። አረ ሙዝ ነው። አረ ወንድሜ ስጠኝ እንዴ? ሂድ አንተ። የማር አምላክ ያያል እሺ? የሙዝና የማር አምላክ ይፈርዳል። ሂድ። ጉድ ጉድ ሊሰራኝ። ያው እንግዲህ ዛሬ ዞር ዞር ይያልን መንገር ላይ ጥያቄዎችን እንጠይቃለን አብራችሁ ነው። ሰላም ጤና ይስጥልኝ አብረስት እንግዲህ መንገድ ላይ ዞር ዞር ያለን ጥያቄዎች እየጠየቀን ነበር ፈቃደኛ ነህ ፈቃደኛ ነኝ አዎ እሺ እንደሚታወቀው ሀገራችን ላይ የአፍሪካ ህብረት ስብሰባ እየተካሄደ ነው ትክክል በጣም ደስ ብሎኛል እሱ ደግሞ አፍሪካኛ ላይ በመቀመጣ ደስ ብሎኛል ለመቀመጫነት መመረጥ ራሱ ነገር ትልቅ ነገር ነው ሰው ወገብ ሆኖ የሚቀራል ትክክል ከዛ በፊት ግን እኛ እየጠየቀን ያለነው ነገር መንግስት ከአፍሪካ ህብረት ስብሰባው በፊት ለህዝቡ ተገቢው ነገር አድርጓል ወይ ብለህ ታስባለህ ዛት ዋን ጀለፍ ሁሌ ፈተና ክፍል ከመግባቱ በፊት የሁሉም ጋ ነው ቤስ ፍሬንድ ኦን ኮርስ ያሳቀ ማለት የኔ ማለት ነው ቤስ ፍሬንድ ኦን ኮርስ አብረን ስንተኛ እያንቀላፋሽ ትቀርችኛለሽ ምንድን ነው አስቆ ተቸባዝራ ለሹ ምን ለማሳየት ነው አረ ነው አረ ነው ሴት ልጅ አንተ ዜማ ቆታ ማተድ ነው አረ ነው አንቺ ልጅ ቃሽን አስከዳድኝ ሞይ ተማሰረቅ ሌላ ስራ የለሽም ና እስኪ እንደገና
የኡስታዝ ታሪክ መስጊድ ውስጥ ሰላት ተሰግደና ልክ ሰላቱ እንዳለቀ እስኪ ሚስቶቻችሁም ያስቸግሯችሁ እጃችሁን አውጡ ተባለ። እናሳቸው ሲናገሩ በጣም ነው በቃ ሳኩኝም በጣም ነው ባይም የመጣው። እና እስኪ ሚስቶቻችሁም ያስቸግሯችሁ እጃችሁን አውጡ ሲባል ሁሉም ሰው አወጣ። ያወጣ ብቻ ሳይሆን አብዛኛው ሰው ተነሳ ቆመ ጨረሽ። ብዙ ሰው ቆመና መሮታል ማለት ነው። አዎ መሮት ብዙ ሰው ሲቆም በመካከል ግን አንድ ሰው ቁጭ ብሏል። ማሻአላ ይርሶ ሚስት በጣም ሷሊህና ጸባየኛ ናት ማለት ነው። እስኪ ስለ ሚስቶት ስለ ባለቤቶት ታሪክ ይንገሩን ሲባል የተቀመጡት ሁሉም ቆመዋል። የተቀመጡት ግን ምን አይነት ሚስት ቢኖርዎት ነው እስኪ ንገሩን ስለ ሚስቶ ሲባል አረ ኡስታዝ እግሬን ሰብራኝ እኮ መነሳት አቅቶኝ ነው። እያጨበጨባችሁ ነው ዘው ሰብስክራይብ አርጉ። ቻናሉን ሰብስክራይብ አርጉት። በቃ እያያችሁታ እንዴ? ሰብስክራይብ ሰማሪ ካሜን ሎክ ዲስ ብዙ ጊዜ የአፍሪካ ረስም ሰማሪ የጃማይካው መሪ ጊታር ይዞ ነው የሚገባውና አንድ የጃማይካው መሪ ጊታር ይዞ የሚገባው ምክንያቱም ጃማይካዎች ያው በባህላቸው በካልቸራቸው ያው ሙዚቃ እንደ አንድ መስህብ ነው የሚያዩት ማለት ነው። ዋት what are you talking about man? ስለዚህ ለዛ ብዙ ጊዜ ከሙዚቃ ካላቸው ሪሌሽን አንፃር ይመስለኛል። የአፍሪካ ህብረት አሁን ያሉት ፕሬዚዳንት ማን ናቸው? ኦባማ? Not really. Maybe. It's classified. አፍሪካ ህብረት አባላት ውስጥ ከሆኑት የአውሮፓ ሀገራት ውስጥ እስኪ ጥቀስ። ከአውሮፓ ሀገር ውስጥ ራሻ። ሶዬ ምን ይሆናል? እንግሊዝ አለች። እንግሊዝ ፈረንሳይ ከዛ እንትን ስፔን እነዚህን ማቃቸው ሀው ሆላ ብሮ ሀው አውሮፓ ለምሳሌ ዩናይትድ ስቴትስ ኦፍ አሜሪካ ዋናው። እሺ እስቲ ደግሞ ወደ አይሌ ጉዳይ ሲገባ ሰሞኑን የሆነ ኢንተርቪው ቀርቦ ነበር መሰለኝ ማሪ ፖድካስት ላይ እና የተናገረው ንግግር ትንሽ ተቆርጣውታ መነጋገር ያወናለች። ድህነት ነው አጥያት ምናምን ነው እኔ እንዳሳብ ተስማምቼበታለሁ። ሀብታም መሆን አጥያት አይደለም እንደውም መባረክ ነው። አዎ ባለ እድሜ ሰርተ ለፍተ ሀብታም መሆን ነው እንጂ ቁጭ ብሎ ሀብታም መሆን አጥያት ነው ማለት ትክክል አይደለም። ሀሳቡ አስማምቶኛል። እናንተስ ምን ትላላችሁ? ያው ደህነትም አጥያት አይደለም ግን ብቻ ሰው ምን ትላላችሁ እናንተ በሀሳቡስ? አሁን ማጣትና ድህነት ነው ኃጢአት። እሱ ነው ኃጢአት። ኃጢአት ነው ዳውነ መኖር ዳውነ መፈጠር ዳውነ እንዲህ ነው ብለ ማለት ኃጢአት። በተቻለ መጠን ላብን ጠባ አድርገህ ሌላው ግን ሁለተኛ ነገር የምናነጋገረው ምንድን ነው መሰለህ፣ ኢትዮጵያ ውስጥ ድሮ ጀምሮ ማውቃት አባባል አለች። ኢትዮጵያ ውስጥ እንኳን የሰው ገንዘብ ልትበላ ይቅርና ይላል የራስህን የለፋህበትን ላብህን ባርክልኝ ብለህ ነው የምትበላት። ባርክልኝ ብለህ ነው እና በኢሳም ነው ሌላው መነጋገሪያ የነበረው እንዳልክ ነው። ከሸገር ልጆች ጋር ጸውስ መግባት ፈልጓል መሰለኝ። ይሄ ቢቀርበት ይሻለዋል። ብቻ ማየውን ነገር እየተናገረ ነው። እስቲ አንድ ብር ለሱ መልሳለሁ። እስቲ ሸገሪያንስ ምን አባታችሁ ደሞ እኛ ሀገር ይመረን አይደል? ተረጋ በእናንተ እናንተ ቶል አንተ የካርጎ በርሜል ማታከል ሰውዬ፣ ምን ነው ግን እንደዚህ ዘካርያስን ያዙልኝ ወደ ላይ ካልሽን ነው ታልክ። ባሊ ሙሉ አጥሚት ሜትር ኩብ ባይዘባች ላይ የዛኔ ስትመጣ ወደ ከተማ ስትመጣ አሪፍ ሰው ነበር። ፍቅር በቃ ከሰው ጋር ተግባቢ ነበርክ። ሳንቲም ሲመጣ ፈጣሪ ቆረቆረን አንድ ባንድ ሲያራግፍልሽ አለፈት ሲቆርጥልህ ደረትህን ገልብጠህ የሸገርልሽ ምናምን ማንም በቃ እየተነሳ ትንሽ ብቻ ሆዶ ሲጠቅም የሸገር ልጅ እንደዚህ እያለ እኛ ላይ ይወርድብናል። ይሄ ከዛ ስኛም የመልስ ምት ብለን ትንሽ ላስላስስ እናደጋጀው ደግሞ ጨዌውን ወዲያው ፖለቲካና ብሔር ሲትዌሽን አዝረውት ቁጭ እኛም አራዳ ሁሉ ያሳደገንን አንሸውድ። እናንተ ግን ረፉ እንዳንተ አይነት ያፈሉ ኮሶዋን ብቻሉ ዶቃ ማሰሪያ ድረስ ነው የሚነገር። አዲስ አበባ መተበለው ዘና ትርሳ እንጂ አጠቀራቀም በኋም እንዴ ከዛ ሳትመጣ በፊት የጭቃ ሐውልት ነበር የምትመስለው እንዴ? ፎቶውን እናስታውሳችሁ እንዴ? እንዴ ነው ነገሩ? አደብን ገዝተህ ተቀመጥ። አገር አይደለም ለምን ዓለም አትገዛም? እኛ አይመለከተንም። አትደረሱብን ያላችሁ በቃ እዛ ተብካካ እርስ በርስ አለበለዚያ አይ ብትል ከሆነ አንተ ሜትር ኩብ የዛሬው ቪዲዮ ይመስል ነበር። እስከ ቪዲዮ መጨረሻ አብራችሁ ስለነበራችሁ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ቻው፣ ይመቻችሁ።